ከጥንቱንም ሲፈጠር ግዕዝ አዳማዊ ዘመን የማይሽረው ልሳን ቀዳማዊ ምርምር የሚሻ ጥልቅ ምስጢራዊ ከጥንት ጀምሮ እድሜውን ስንቆጥር ታሪክን ለማንበብ ለማጥናት ስንሞክር በዘመነ አክሱም ያኔም ግዕዝ ነበር። ተናጋሪው አንሶ ተመናምኖ ቢያዩት መኖሩንም እንኳን እውቅና ሳይሰጡት ቋንቋ ሞቷል ብለው አፈር አለበሱት። ኢትዮጵያና ግዕዝ የአንድ ሳንቲም ገጾች ሊለዩ የማይችሉ እውነተኛ መልኮች በግዕዝ በእዝል በአራራይ ጥበብ በሰዓታት ቅኔ በዜማ በንባብ በገድል ድርሳናት በባህረ ሐሳብ ድጓ ጾመ ድጓ በወንጌል አንድምታ ቅዱስ ቤተ ክርስቲያን ጉባኤን መስረታ ሁሉን ታስተምራለች ወንበርን ዘርግታ። የሰማይ የምድር ጥበብ የሚፈልቅባት ገበታዋ ሰፊ ስንዱም መቤት ናት። ዛሬም እንደ ጥንቱ የግዕዝ ብርሃን ለዓለም ያበራል። ምድሪቱ እስክታልፍ በክብር ይኖራል።